በስተርጅና ከዘራ ወይስ ብዕር ይጨብጣሉ የሚለው ጥያቄ ነው ወደ አድማጮችም እናቀርበው። እድሜ ለየትም ለትምርት እናደርገው ዝግጅት ይገድባሉ ይስንልም አያይዘን እንጠይቃለን። 6979 ላይ አድማጮች የራሳችሁን ልምዶችን አጋጣሚያችሁን እንድታካፍሉን ጠይቀናል። ቀደም አድርገን በኪሶ ምን የተረሳ ቃል የፍቅር ሚኒስትሩ ያቀረበልን ነው። ምን የተለየ ገጠመኛላችሁ አካፍሉን። የሰርግ ሰሞን ነው። የትዳር አጋሮን በጨለማ መለየት ይቸገራሉ ወይ ብለን ጠይቀናል። ከሰርግ ጋር የተያዙ ገጠመኞችም ካሉ 6979 ላይ መልእክቶችን ላኩልን። አሁን ግን በቀጥታ አሚታብ ስሞን ደረጀ በስተርጅና ከዘራ ወይስ ብዕር ይጨብጣሉ ሲል ይጠይቃል። ሲማዩ ወጣንተን እንምጣ። ነመስቴ ብያለው የፍቅር ሚኒስትር ዴታ። ዛሬ እንግዲህ የጠየቅነው ጥያቄ በቀጥታ ትርጉሙን የሚያደርገው ከትምርትና ከእድሜ ጋር የተያዘ ጉዳይን ያነሳል። ታዲያ ትምርትና እድሜ ትምርትም መጀመሪያ ተብሎ እንደ የሀገራት ባህል የሚቀመጣልና አንዳንዶች ሀገራት ላይ አስገዳጅ ሁኔታ ባይኖርም ነገር ግን ልጆች ከማቆያ ቢጀምሩና አንዳንድ ነገሮችን ቢያውቁ ብለው የሚጠሩ የሚፈቅዱ ሀገራት አሉ። ከዚህ ጋር ግን በተያያዘ ከእናታቸው ጋር ያለው ግንኙነት ቤት ውስጥ መሆን ያልባለባቸው ሰዓት ገና ከልጅነታቸው የጡጦ ከጣሉበት ሰዓት ጀምሮ ሮጥ ወደ ትምህርት ቤት መምጣታቸው ነው ወይ ወደዚህ ወደ አዳጊ ማዕከል መምጣታቸውን የማይፈልጉ ተቋማት አሉ። አንዱ ትልቁ ችግር በዛ ቦታ ላይ ሲያሳልፉ ይሄ አነስተኛ የሆኑ ግን ችግር ሊያመጡ የሚችሉ ህመሞች አሉ። ካንዱ ሌላ ሚዛምነት እንዲህ አይነት ነገሮች አሉ። ሌላ ደግሞ እናት ከልጇ ጋር የምትፈጥረው በጣም ጥብቅ የሆነ ቁርኝትን ሊያላለው ይችላል ብለው ወላጆች ይናገራሉ። ያም ተባለ ይግን ዓለም ላይ ከ3 እስከ 4 አመት የእድሜ ክልል ያለው ትምርተኔ መጀመሪያ ጊዜ ተደርጎ ይወሰዳል። ብዙም ጫና ማይሸከሙበት ልጆች እየተዝናኑ እስከ 6ኛው አመታቸው ድረስ እንዲህ አይነት ትምርቶችን እየተማሩ ይያወቁ ይመጣሉ። አሁን ግን አንደኛ ክፍል ከገቡ በኋላ ይልሲ የሚማሩት ትምርት ብዛቱ በጣም ከፍ ያለ ነው። በዛው ልክ ተማሪዎችን እየጠቀማቸው ብዙ እቀት ይያወቁ ያሉ ልጆች አሉ። የጎዳቸውም ደሞ ያሉ አሉና ይሄ ዓለም ግባባት ጋር እስከ መድረስ ይሆናል። ግን ይሄ ጭንቅላት በጣም ፈጣን ነው የመጀመሪያዎቹ እድሜ ላይ በተለይ ከቋንቋ ጋር በተያያዘ። አንዳንድ ትምህርት ቤቶች በጥናት እንዳረጋገጡት አንድን የ4 የ5 የ6 አመት ልጅ 2-3-4 ቋንቋ ባንዴ ሲያስተምሯቸው በጣም ውጤታማ ይሆኑ እዚህ አዲስ አበባ ውስጥም በሌሎችም ዓለም የተሞከረበት ሂደት አለና በአንዴ 4-5-6 ቋንቋ የሚናገሩበት አጋጣሚ አለ። ኤልሲ እንዲያውም ከትምህርት ቤት ወጥተን ሀረር ላይ ደሞ ብንሄድ በልጅነታቸው በአንዴ ኦሮምኛ፣ አፋርኛ፣ ሶማሊኛ፣ አረብኛ፣ አማርኛ እነዚህን ሁሉ ቋንቋዎች የሚናገሩ ልጆች ታያለሽና በልጅነት ቶሎ ይለመዳል። ግን የሆነ እድሜ ክልል ላይ ከደረሰም በኋላ ቋንቋ በጣም ከባድ ነገር ይሆናልና ትምህርት የመጀመሪያ እድሜ በጣም ወሳኝነት አለው ብዙ ነገር ለማወቅ። እውነት ነው። በተለይ ደግሞ ቋንቋ ከአንድ በላይ ቋንቋ ባወቅን ቁጥር ሌሎች ቋንቋዎችን የመልመድ እድላችን 2ና ከዛ በላይ ሲሆን እንደሚፈጥንም ባለሙያዎች ይገልጻሉ። የዚህ የተማሪዎች የትምህርት መግቢያ እድሜ ላይ ብዙ ክርክሮች አሉ። 3 አመት ላይ እኮ ነበር ልጆች የሚገቡት። ከዛ በኋላ 4 አመት ይሁን ተብሎ በጫውታ ከትምህርት ጋር እንዲተዋወቁ አንድ ቦታ ላይ መቀመጥ ከሌሎች ልጆች ጋርም የተግባቦት ሂደታቸው እንዲጨምር ተብሎ በጫውታ በመዝሙር ነው በልጆች እንዲማሩ የሚደረገው። ያ በራሱ ጫና ይፈጥርባቸው ነው ወጣው መጫውት ጫውታው በራሱ አንድ ቦታ በመቀመጥ ብቻ ሳይሆን አካላቸውም እንዲዳብር ውጪ ወጣው ይሄን ሁሉ ነገር እንዲያደርጉ ይበረታታል። ግን ቁጥረን ከሚማሩበት መቀነስ ከሚማሩበት አንዱ ይሄ 10 አረንጓዴ ጠርሙሶችም ይላል በግርግዳ ላይ ደሞ ታይዘህ ነው በጣም ደስ ይላል። አንዱ ወድቆ ሲሰበር 9 ይቀራል ደስ ይላል በጣም። እኛም ወደ ኋላ ተመልሰናል። ታዲያ የልጆች ትምርትን በተመለከተ ጥያቄዎች አሉ። የትምርት ደረጃቸው በጨመረ ቁጥር እንደውም ባለፈው በስራት ማለዳ ላይ የግል ትምርት ቤቶች ላይ ቁጥሩ በጣም የጨመረ ትምርትን የማስተማር ነገርም አለ ሚል መረጃ ተነስተው እንደነበር አስታውሳለሁ። የሚይዙት ደብተር የትምህርት አይነቱ ብዛት ተማሪዎች ጫናውን ከልጅነታቸው ነው የሚጀምሩትና ለአንዳንዶቹ የመሰላቸት ምክንያትም ሲሆን ይስተዋላል። ሌሎቹ ደግሞ እንደተባለው አዳዲስ ዕውቀቶችንም ያገኙ የሚሄዱበት አይነት አለና ከታች የሚጀመርበት እድሜ አለ። አንዳንዴ የትምህርት ድል ሳይመቻች የተማርንበት ክፍል ውስጥ እኮ ከኛ በቁመትም በእድሜም የጨመሩ ልጆች ግን እነሱም ከክፍለ ሀገር የመጡ ናቸው ይባላል። ትልቅ ልጆች ብዙ ጊዜ አለቃ የሚሆኑ እድሜያቸው በጣም የጨመረ ተማሪዎችም ከአንደኛ ደረጃ ትምህርት ቤት ውስጥ ጀምሮ እኮ ያጋጥማሉ። ሲማይ እድሜያቸውን ሳይገድቡ ከትንንሾች ጋር አልማርም ሳይሉ በአምስትም በስድስትም አመት ልዩነት ኖራቸው የሚማሩ ነበሩ። ያው መምህራኑ ራሱ አንቱ ሊሏቸው የሚችሏቸው አይነት ተማሪዎች ማለት ነውና ይኖራሉ ክፍል ውስጥ። ግን ደግሞ እነሱ ላይ የበለጠ ኃላፊነትን መወጣት ያለሽ ለምሳሌ እነሱ ግሩፕ ውስጥ አሳይመንት ከተሰጠሽ
የዛኑ ቀን ይጀምራል። ግን ደግሞ ብዙ ተማሪ አሁን የቤት ስራ ምናምን ወይ ሚገባው አሁን ዛሬ ግንቦት 5 ነው። ግንቦት 20 ይገባል ከተባለ ከግንቦት 18 19 ጀምሮ መጀመርን ነው የሚመርጠው ብዙ ሰውና እንዲያውም መለማመድ ያለበት ወዲያው ወዲያው የክፍል ስራ አንዱ ምን ለማመድበት ነገር እዛው ቶሎ ሰርቶ መጨረስን ነው። ግን እንዳጋጣሚ ሆነና ይሄ የተማሪም ሁኔታ ብዙ ወደ ጫዋታው ማዘንበል አንድ ላይ ማሳለፍ ይፈልግና በጥፍ የሆነው ነገር እንወደዋለን። እንዲህ አይነት ተማሪዎች ያሉበት ግሩፕ ውስጥ ግን ባንድም በሌላ ምክንያት ከተካተተሽ ውጤት በቶሎ ማለቅ ይኖርበታል ማለት ነውና ብዙ እንግዲህ ከነሱም የምንማሩ የምንወስደውም ነገር አለ። ጎበዝ ተማሪዎችም ናቸው ብዙ ጊዜ ትልልቆቹ ጎበዝ ተማሪዎች ናቸው። የደብተር አያያዛቸው ጫማቸው ዩኒፎርም የሚያደርጉት ነገር ሁሉ በጣም ለየት ያለ ነው። እንግዲህ እድሜ መጨመሩ ቁጭትም አለ ደሞ ዘግይተው መጀመራቸው አሁን ደብል የሚመታበት ጊዜ ከሆነ ቶሎ ቶሎ ይያለፉ በእድሜያቸው ሊደርሱ ይችላሉ። ያበሌለበት ሁኔታ ደሞ ቁጭትም ስላለ ጎበዝም ተማሪዎች ናቸው ጠንክረው የሚሰሩም ናቸው። ጠንክረው ይሰራሉ። ካስተማሪም ጋር ደሞ እኮ አንቺ በልጅነት ማስጫወቻቸውን ጨዋታ ይጫወታሉና ድንገት አሁን ክላስ ውስጥ ሆኖ ቢዘምብ ይሄ ዝናብ እኮ ጥሩ አይደለም ማለት ነው አስተማሪው እና ሰው ሊጫወቱ ይችላል። አዎ እህሉን ተማሪው በዛ ሰዓት ምናልባት ለኳስ ላይ ሌላ ነገር ሊያወራ ይችላልና እንዴ መሆኑ ቢገቡ ግን ሊበረታቱ የሚገባቸው ናቸውና በመላዋለም በድንገት የሚከሰቱ ሰዎች አሉ። በ70 አመታቸው ወይ በ80 አመታቸው የማስተርስ ዲግሪያቸውን ተቀበሉ ከምናምን ዩኒቨርሲቲ የሚል ዜናዎችን ሰማለን። እኛ ሀገርም ደግሞ በቃ ለትምህርት አረፈደም ብለው አንዳንዶች በርቀት አንዳንዶች በማታ በተቻላቸው ጥረት ብቻ ትምርታቸውን ለመቀጠል ጥረት ሲያደርጉ እንመለከታለንና ሁለት ነገሮች ስሜታቸው ውስጥ ይመጣል እንዲህ አይነት ሰዎች። አንደኛው ቁጭት። ይሄ ቁጭት ምናልባት አንዱ በራሳቸው የተፈጠረ ቁጭት ሊሆን ይችላል። መማር በነበረባቸው ጊዜ አለመማራቸው እየቆጫቸው ወደ ትምርት ቤት ይገባሉ። ሁለተኛው ነገር ደግሞ ይሄ ከውጪ አካል ያለ ጫና ምናልባትም ከውጪ ምንለው አንድ ቤተሰብ ውስጥ የበላይ ሆናል ወይ እናትና አባትን በጊዜ በሞት ሊነጠቁ ይችላሉ። ከሳቸው ከነሱ በታች ያሉት መማር ስላለባቸው እነሱ ያንን አቆመው በቃለትና ወንድሞቻቸውን ይያገዙ የኔ መማር ይቀርብለው ለቤተሰባቸው እንደሻማ ይቀልጣሉ። ከዛ የሆነ ሰዓት ላይ ግን ሲነቁም በቃ እኔ መማር አለብኝ አረፈደም የሆነች ጊዜም ቢሆን መደሰት አለብኝ ብለው እዚህ አይነት ትግል ውስጥ ይገባሉና እዚህ አይነት ትግል ውስጥ የገቡ ትላንትና በጅማ ዩኒቨርሲቲ ውስጥ በጣም የሚገርም አቀባበል የተደረገላቸው ያንድ ሰው ታሪክን ዛሬ ኤልሲ ልናነሳ ወደናልና አድማጮቻችን ምናልባት ይሄን ታሪክ ሲሰሙ በጣም ይገረማሉና በኢትዮጵያ ውስጥ ምናልባት ያሁን የተመዘገበ መረጃዎችን ቶሎ የማግኘት እድላችን አነስተኛ ነው ብዙ የተጻፈ ነገር ስለማናገኝ። ግን እኛ ግን ለዛሬንን ስናቀርበው ሪካርድ አድርገን እናስቀምጣው ከዚህ ግን የበለጠ ኮኔ ያለው ሚላ ካልካለ ደግሞ ሁሌም በራችን ክፍት ስለሆነ መተው ሊቀላቀሉን ይችላል። እኛ ሪካርድ አድርገን እናስቀምጣው በማታ አይደለም ይሄንን የትምርት ክፍለ ጊዜ አሁን የሚጀምሩት አባት ምናነሳቸው በቀኑ የትምርት ክፍለ ጊዜ ተመደበው ጅማ ዩኒቨርሲቲን በትላንትናው ለት የተቀላቀሉ አባት ጋር ነው ቆይታ ያደረግነው። የ69 አመቱ አዛውንት የጅማ ዩኒቨርሲቲ አዲስ ገቢ ተማሪ ሆነው ትላንትና ተመስግበዋል። በቀን ተማሪ ናቸው። ዶርም ይረከባሉ። ካፌ ተሰልፈው ሰቅለው ይበላሉ። አንድ ዩኒቨርሲቲ ተማሪ ሊያደርጋቸው የሚገባቸውን ነገሮች በሙሉ ያደርጋሉ ማለት ነው። በጣም ጎበዝ ተማሪ ናቸው። በ2013 አመት የዩኒቨርሲቲ መግቢያ ነጥብ 501 ያመጡ ናቸው። ዋው ሲቪክስ በተቀነሰበት ሁኔታ የዚህን ያህል ነጥብ አምጥተው ዩኒቨርሲቲ የተቀላቀሉ ናቸው። እኚህ የ69 አመት አዛውንት ተማሪ ታደሰ ግችሌ ይባላሉ። ከምዕራብ ወለጋ ገንጃ ወደ ጅማ ዩኒቨርሲቲ ለመምጣት 3 ቀን አቆራርጠው ነው የመጡት። ከዛ በኋላ አሁን ዩኒቨርሲቲውን ተቀላቅለዋል። የ11 ልጆች ወላጅ አባት ናቸው እና 11 ልጆችን ወልደዋል። አንድ ልጃቸው ከ40 ምንጭ ዩኒቨርሲቲ ተመርቋል። ይሄ ደግሞ ሌላው አስገራሚ ጉዳይ ነው። ታዲያ በእነዚህ ጊዜያት ከበልጅነታቸው እንደኩዮቻቸው ፊደል ቆጥረው ሳይንሱን አርቀቀው የሚፈልጉት የልጅነት ራይ ለመدرس በቤተሰብ ኃላፊነትና በደህነት ምክንያት ባይችሉም ባላቸው ጠንካራ የመማር ፍላጎት ግን ለዩኒቨርሲቲ በክተዋል። ታዲያ ዩኒቨርሲቲ ልክ እስከ 12 ደርሰው ዩኒቨርሲቲ ነጥብ እንደመጣላቸው ብዙም የመቀጠል ሐሳብ ግን አልነበራቸውምና ባለቤታቸው ግን ምን ሲደረግ እስከዚህ ድረስ ተምረው ለምን ወደ ዩኒቨርሲቲ አይገቡም ይላሉ። ይሄንን ያሉት ደግሞ ወይዘሮ ቢዲጡ ቶላና ይባላሉና በእሳቸው ደጋፊነት ወደ ዩኒቨርሲቲ መግባት ችለዋል። ታዲያ አሁን በሶት ያዘው ወይ ዝግጅት አደረጉ ወይ ብለን ሙሉ ቆይታ ከሳቸው ጋር አጥር ያለ አድርጓል መሲ ሪዞርት ከሳቸው ጋር ያደረግነውን አጭር ቆይታ ሰምተን ተመልሰን መተን ካድማጮቻችን ጋር እንገናኛለን። የቡና አርሻቸው ለማን ያስረክባሉ የሚጠበቅባቸውን ኃላፊነት ወዴት ያደርጋሉ የሚለውንና የጅማ ዩኒቨርሲቲ ማህበረሰብስ ምን አይነት አቀባበል አደረገላቸው። ምክንያቱም ብዙ ጊዜ እንግዲህ ወደ ዩኒቨርሲቲ መግቢያ አድሜ በጣም ከፈጠነ 20 21 ሀውለት እነዚህ የተለመዱ ናቸው። በተለያየ ምክንያት ከዘገየ እስከ 5 እስከ 6 ሊኬድ ይችላል።
69 ግን ከ3 ጥፍ በላይ የሆነ እድሜ ነውና በ69 አመታቸው ዩኒቨርሲቲ ወደ ገቡት ተማሪ ቆይታ አድርገናል እሱን እናደምጣለን። ወደ ጅማ ዩኒቨርሲቲ ስለተቀላቀሉ እንኳን ደስ ያሉት ማለት እንወዳለን። እሺ አብረን እንኳን ደስ ያለን። አቶ ታደሰም 69ኛ አመቱ ላይ ይገኛሉ። በ69ኛ አመቱ የጅማ ዩኒቨርሲቲ የአንደኛ አመት ተማሪ ሆነው ተቀላቅለዋል። ትላንትና ምን ተሰማዎት? እኔ የተሰማብኝ ነገር ቢኖር ዱሮ የትምህርት ናፍቆት ስለአለኝ አባቴና እናቴ ከእኔ ላይ ስለሞቱ ብዙ ችግር አጋጥሞኝ ትምህርት አቋርጬ ትቼዋለሁ እና ብዙ ቤተሰቦች ስለሚያስተዳድሩ 11 ልጆች አሉኝ። አዎ የ11 ልጆች አባት ነዎት? አዎ የ11 ልጆች አባት ነኝ። እርሻ በቃ እርሻ አርሳለሁ። እንግዲህ ማ በቃ አንጎሌ ተሰማብኝ እኮ ለማማር ፈልጌ ነው የመጣው። በጣም ጥሩ። ወይዘሮ ቢዲጡ ቶላና ባለቤቶም ሲማሩ እገዟም ነበር? ምን ታግዞት ነበር? አይ እሷ ረዳት ስለሌለኝ አለኝ እንዴ መቋረጥ ፈልጌ አይ ከልጆች ላይ አትላይ ሄድ እንደምንም ብዬ ተቸግሬ አንተን አስተምራለሁ ብያላክልችም እና ተስፋ አድርጌ ነው የመጣሁት። እግዚአብሔር ከረዳኝ ደግሞ አሁንም ይከታተላለሁ። በአቅም መጠን እድሜው 69 አመት ነው። እናም በምን የትምህርት ዘርፍ ነው የሚማሩት ሀሳቦ? እኔ ትምህርት ተከታትሌ ባለኝ አቅሜ አገሬን ለማድረግ ፈልጋለሁ። ለማማር የምፈልገው ሳይንስና ቴክኖሎጂ ለማማር ፈልጋለሁ። እርስዎ በዚህ እድሜው እየተማሩ ነው፣ ሌሎች ደግሞ ትምህርት ያቋርጣሉ፣ ምን ይመክራሉ? ትምህርት ያቋረጡት የምመክራቸው እኔን አይቶ እንዲማሩ፣ ትምህርት በእድሜ አይወሰንም። የተማረ ሰው ደግሞ ብዙ ነገር ሊሰራ ይችላል፣ አገርም ለማረዳት ይችላል፣ አልፎም ከራሱ ችሎ አገር ለማረዳት ይችላል። ያልተማረ ሰው ደግሞ አገር ለማረዳት አገር እንትን ለማረዳት አይችልም። ጅማ ዩኒቨርሲቲ ዛሬ ሁለተኛ ቀኑ ነውና ዩኒቨርሲቲውን እንዴት አገኙት? አይ ዩኒቨርሲቲው በጣም እግዚአብሔር ማርካቸው እንጂ የሰው አቀባበል በጣም ያውቃሉ፣ በጣም ያውቃሉ። ከሰው ጋር ይጥራሉ፣ ይለፋሉ። በጣም ነው የማመሰግናቸው። እንግዲህ አሁን ትምህርቶን የሚጀምሩት በእድሜ ልጆቾ ጋር ከሚሆኑ በትምህርት ደግሞ እኩዮቾ ጋር ከሆኑት ጋር ነውና ምን አይነት ትምህርት ይወዳሉ? ከትምህርት አይነቶች በጣም የሚቀሉት የትኛው ትምህርት ነው? ባዮሎጂ ነው እንግዲህ። ባዮሎጂ ይቀሉታል? አዎ እንግሊዘኛ ይወዳሉ፣ ፊዚክስ ይወዳሉ። የወደ ዩኒቨርሲቲ መግቢያ ምን ያህል ነጥብ ነበር ያመጡት? እኔ አምና ተፈትኜ እሺ ባለፈው አመት ተፈትኜ ለአንድ ነጥብ ነው የወደኩት። አሁን ድጋሚ ነው የተፈተኑት? አዎ በጣም በጣም ተናድጄ እንደገና ደግሞ ተፈትኜ 502 ነው ያመጣው። 502 በጣም ጥሩ ነው። እስቲ ስለ ልጆቹ ትንሽ ይንገሩን። ስለ 11 ልጆቹ ዩኒቨርሲቲም የተመረቀ እንዳለ ሰምቻለሁና ስለ ልጆቹ ትንሽ ያስተዋውቁን። አዎ አንድ ልጅ 40 ምንጭ ነበር አሚና ተማሪው ገባ። አንድ ልጅ ተኛት ይማራልች አንዱ ደግሞ ስምንተኛ ይማራል። ሌሎቹ አራተኛ፣ ሶስተኛ እስከ ኬጂ ነው የሚማሩ። እርሶ እየተማሩ ልጆቹን ያስጠኑ ነበረ ትምህርት ሲከብዳቸው? አይ አንድ ሰባተኛ የሚማር እስከ አሁን አንደኛ ይወጣል። ልጅቷ ዘጠነኛ የምትማር ደግሞ እስከ ሶስተኛ ነው የምትወጣ። የቡና እርሻ አንዱ አለው ታውቃለህ። እና እርሶ አሁን ጅማ ዩኒቨርሲቲ ሲገቡ ቤት ያለውን ስራ ማን ነው የሚሰራው? እርሻውን ማን ነው የሚከታተለው? አይ ምዝገባ ያስብኛል ብዬ ነው የመጣሁት እንጂ ያና ሰው ፈልጌ ነው። በቡናም ሰው ይቀጥራለሁ። እሺ በቤት አካባቢም ሰው መቅጠር ይፈልጋለሁ። እሺ የሚሉኝ ከሆነ ፍቃድ ወስጄ እጄ ሰው ቀጥሬ ተመልሼ መማር ይፈልጋለሁ። ስለዚህ ትምህርቶን ማቋረጥ በፍጹም አይፈልጉም? አይ በፍጹም አልፈልግም። አዎ አምሮዬ እንዲህ አለ እኮ አላቋረጥም። በርካታ እንግዲህ ጀግና ኢትዮጵያውያን አሉ፣ እርሶም ከእነዚህ መካከል ያሉት። እናም በልጅነቶ በወጣትነት እድሜዎ እነማንን ያደንቃሉ? እስቲ ለምሳሌ አጃሉ እንደሳን ያደንቃሉ? አዎ እሱን በጣም እወዳለሁ። ናቸው ረሰው እንጂ ብዙ ናቸው እኮ እኔ የምወዳቸው። በመጨረሻ ማንሳት የምፈልገው ነገር ወደ ትምህርት ሲገቡ እንደው ምን ምን ይዘው ሄዱ? ወደ ዩኒቨርሲቲ ሲገቡ በሶ ተይዟል ወይ? ልብስ ሁሉ ነገር ተሟልቶ ነው የገቡት? ባዶ እጅ ነው የመጣው? ባዶ እጅ ነው የመጡት። ተመልሰው ሲመጡ ግን በሶ ይዘው ይመጣሉ? አዎ በሶ መበጥበጥ ይችላሉ። ግን ዶርም ውስጥ አሁን በሶ ይበጠበጣልና በሶ መበጥበጥ ይሞክራሉ? ምክንያቱም ይሄንን ጥያቄ የማነሳው አሁን ቢርቦት ወይዘሮ ቢዲጡ ቶለናም ባለቤቶ ከጎኑ የለችም። ስለዚህ በሶ በጥብጣው ሲርቦት ወዲያው ማዘጋጀት ይችላሉ? አዎ ይችላሉ፣ ድሮም ይችላሉ እኮ ወይዘሮ ቢዲጡ። ስለዚህ አያስቡ ማለት እንፈልጋለን። አይ አታስቢ፣ እሷ በቃ ጠንቅት ይለኛለች እንጂ በመሀል ደግሞ ስራ ይበዛበታል።
በቃ ችግር የለም እዚሁ ተቀምጬ ይረዳታለሁ። ሰው ከቀጠረ ቀጠርኩት፣ ችግር አይፈጥርበትም። አዎ ጥሩ ነው። ሌላው ከጅማ ዩኒቨርሲቲ እርሶ ወደ መጡበት ስንሄድ ምን ያህል ኪሎ ሜትር ርቀት አለው? ኪሎ ሜትር በጣም እንትን ነው። 3 ቀን ነው መንገድ ላይ ያደርኩት። 3 ቀን አቆራርጠው ነው ጅማ ዩኒቨርሲቲ የገቡት? አዎ። በጣም ጥሩ። እንግዲህ በጣም አድርጌ ነው ማመሰግነው። የተሳካ የትምህርት ዘመን እንዲሆንልዎ ትመኛለሁ። እሺ፣ አሜን አሜን። ከመሴ ሪዞርት ጋር ላደረጉት ቆይታ በጣም አድርጌ ነው ማመሰግነው። እኔም አመሰግናችኋለሁ። ኤልሲ በሰማነው መንገድ እንግዲህ ወደ ተንስተው ተገብቷል። ቆንጆ ቆይታ ነው ያደረጋችሁት። አርማጮች ማውቀም ይፈልጓቸው ጥያቄዎች በሙሉ የተካተቱበት ነው። አቶ ታደሰ ይችሌ በ69 አመታቸው ያቋረጡትን ትምህርት ወይ ደግሞ መማር የሚፈልጉትን ትምህርት ለመቀላቀል 11 ልጆቻቸውን ከባለቤታቸው ጋር ትተው የጅማ ዩኒቨርሲቲን ተቀላቅለዋልና በጣም ደስ የሚል መነሳሳትም ነው ያላቸው። የሚመርጡት የትምህርትን አይነት ያውቃሉ። ትምርት ደግሞ አንዳንዴ የቤተሰብ ድጋፍ የሚፈልጋል አይደለም ለትዳር አጋር ለልጆችም ቢሆንና ሂዳን ተማር መማር ትፈልጋለ ውጤት ጥሩ ነው እኔ ደግሞ እዚህ ያለውን እርሻውንም የቤቱንም እቆጣጣራለሁ ብለው ደግሞ ሚስታቸው ወይዘሮ ቢዲቱ ጦላና ይሄን ነገር ማድረጋቸው በራሱ በጣም ደስ የሚል ነው። እንዲህ አይነት ዜናዎች በሌላ ሀገር ቢሆን እንዲሁ ችላ ተብሎ የሚታለፉ አይደሉም። በመሴ ሪዞርትም ደግሞ ሲማይ ማግኘትና ለአድማጮች ማቅረብ በዚህ አጋጣሚ ቤታቸው ውስጥ ያቋረጡት ትምርት ወይ ደግሞ መጀመር የሚፈልጉትን እድሜ ሄዷል ልጆቼ እንደዚህ እየተባለ ወደ ኋላ የሚጎትታቸው ሰዎች ካሉ የአቶ ታደሰ በ69 አመታቸው ጅማ ዩኒቨርሲቲን የቀን ተማሪ ሆነው መቀላቀላቸው በራሱ ቀላል ነገር አይደለም። ብዙ የቤተሰብ ኃላፊነትም ቢኖር እሳቸው ወደ ትምህርት መግባታቸው አሁን የጠቀሱት የ7ኛ ክፍል ተማሪ ልጃቸው አንደኛ የሚወጣው ሴቷም ከአንድ እስከ 3 የምትወጣው ለነሱም ትልቅ አሪያ የሚሆን ነገር ነውና በጣም አስገራሚ መረጃ ነው። ስለዚህ በ69 አመታቸው አቶ ታደሰ ብዕር ይጨብጣሉ ማለት ነው። በፊት ሞፈር እና ቀንበር ይዘው ያርሳሉ፣ የቡና እርሻ አላቸው፣ ቤተሰብ ያስተዳድራሉ። አሁን ደግሞ ያንን ገንዘብ ከፍለው ማሰራት የሚችሉበትና የሚወዱትን ትምህርት መቅሰም የሚችሉበትን አጋጣሚ አግኝተዋል።